ሰላም ጤና ይስጥልኝ ውድ የኢትዮ ኤሌክትሮኒክስ ዩቲዩብ ቻናል ተከታታዮች እንደምን አላችሁ እንደምን ቆያችሁ ሰላምታዬን በመጀመሪያ ያቀርብኩ ዛሬ ለታይ ወይም ለዛሬ ያዘጋጀሁትን ፕሮግራም ጀምራለሁ ዛሬ የማሳያችሁ እንዴት የኮምፒውተራችንን ወይም ላፕቶፓችንን ተመሳሳይ ነገር ነው ዴስክቶፕም ላፕቶፕ ተጠቅመን የዴስክቶፕም ወይም ላፕቶፕም ቢየል ቀጥል ራሙን ኢንተርናል ስቶሬጁን ካፓሲቲውን መጠኑን እንዴት ማወቅ እንችላለን የሚለው ነገር እና ጀነሬሽኑን ኮራይ ስንት ነው የሚለውንም ማወቅ የምንችልበት መንገድ አሳያችኋለሁ ልክ እንደዚህ ስክሪኑ ላይ ራይት ክሊክ አድርገን ፕሮፐርቲ ላይ እንገባለን ማለት ነው መጀመሪያ እዚህ ጋር እንደምታዩት ራሙን ያሳየናል ራሙ 8 ጂቢ ነው ከለዚህ ጋር እንደምታዩት ሁለቷ ስለ ጀነሬሽኑ የምታወራው አምስቷ ግን ስለ ላፕቶፑ ኮር ነው የሚያወራው ማለት ነው ባይቱ አለ 64 ባይት ነው ኦፕሬሽን ሲስተሙ የተጫነበት ዊንዶው ደግሞ 10 ነው ዊንዶው 10 ነው ጀነራል መረጃውን እዚህ ጋር አገኘን አያን ማለት ነው ስለዚህ በመጀመሪያ ኮምፒውተራችንን ከፍታለን ዴስክቶፕ ላይ ያለ የዴስክቶፓችንን ፕሮግራም ቀጥታ ዲስፒሲ የሚለውን ላይ ቀጥታ ይገባውት ከዛ በኋላ ልክ እንደምታዩት እዚህ ውስጥ ገብተን ደግሞ ቀጥታ ምን ያክል ኢንተርናል ስቶሬጅ አለው የሚለውን እናያለን እዚህ ጋር 216 ጂቢ ፍሪ ይለናል ቶታሉ ግን 237 ጂቢ እንደሆነ በዚህ ማወቅ እንችላለን ስለዚህ 500 ጂቢ ነው ወይስ 1 ቴራባይት ነው የሚለውን ነገር በዚህ ክሊሪፋይ አድርገን መጠቀም ያስችላል ማለት ነው ስለዚህ በዚህ መልክ ኮምፒውተራችንን አይተን ስንገዛ መረጃውን በትክክል እንድናገኝ ስለሚያግዘን ይህንን ፕሮግራም ላቀርብላችሁ ነው ስለተከታተላችሁኝ አመሰግናለሁ ሰላም